ለሰብአዊነት በሚል የግጭት ማቆም ውሳኔ ላይ ከተደረሰ በኋላ ወደ ትግራይ ክልል በየብስ የሚገባው የእርዳታ አቅርቦት ከመጠበቀው እጅግ የሚያንስ እንደሆነ የሚገልጸው ህወሓት ለዚህም የፌደራሉን መንግስት ተጠያቂ ማድረጉን ቀጥሏል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት ሳምንታዊ መግለጫቸው ታዲያ መንግስት ያልተገደበ ተደራሽነትን መፍቀዱን ገልጸው አቅርቦቱ ለማነሱ ምክንያት ናቸው ያሏቸው ነጥቦች ማንስተዋል። በአሁኑ ሰዓት የሰባ ድጋፍ ወደ ትግራይ ያለምንም ገደብ ይሄድ ያለበት ሁኔታ ነው ያለው። በስካሁኑ ምናልባትም 2-3 ቀናት ወደ ኋላ ቀንሰን 146 የሚሆኑ ኮንቮይስ ወደ ትግራይ ደርሷል። ከነዚህ ውስጥ 9 የነዳጅ ታንከሮች ሁሉ አሉ። እነዚህ ኮንቮይስ ያለምንም ኢምፔድመንት ወደዛ ይሄዱ ያለበት ሁኔታ ነው ያለው። የእርዳታ ድርጅት ምንም የተገደበበት ሁኔታ እንደሌለ ነው። በተቻለ መጠን ያለው እርዳታ ባለው አቅም እየተሰጠ ያለበት ሁኔታ ነው ያለው። ምናልባት ያለው ችግር አንዱ የዶነርስ ኮሚኒቲ እጅ ማጠር አለ። ይሄ እንግዲህ ሰፕላውን ላይ ተጽዕኖ ይኖረዋል፣ በተፈለገው ደረጃ አይሄድም። ሁለተኛ የተረጂ ብዛት አለ። እንደምታውቁት በጦርነቱ ግጭቱ ብቻ ሳይሆን በትግራይ በአማራና በአፋር ብቻ ሳይሆን በደቡብም በሶማሊያ በኦሞ በኦሮሚያ ጭምር ድርቅ የተከሰተበትና በርካታ ሰዎች የድጋፍ ፍላጎት ውስጥ የገቡበት ሁኔታ ነው ያለው። የህወሓት ታጣቂዎች በአፋር ክልል አንዳንድ አዋሳኝ አካባቢዎችን መያዛቸው ሌላው የእርዳታ አቅርቦቱ መሰናክል መሆኑን ነው አምባሳደር ዲና የገለጹት። ታጣቂዎቻቸው በአፋር ክልል ከያዟቸው አካባቢዎች ሙሉ በሙሉ ለቀው መውጣታቸውን የድርጅቱ ቃል አቀባይ ጌታቸው ረዳ መግለጻቸውን ሮይተርስ ከቀናት በፊት መዘገቡ ይታወሳል። ይሁን እንጂ የህወሓት ታጣቂዎች አሁንም ድረስ ያለቀቋቸው አካባቢዎች መኖራቸውን በዛሬው መግለጫቸው ያመለከቱት አምባሳደር ዲና ለዓለም አቀፉ ማህበረሰብ ሰብ መልእክት ማስተላልፈዋል። እርዳታውን ያለ ምንም ገደብ ማመላለስ እንድቅድመ ሁኔታ ከተቀመጡት ነገሮች መካከል ህወሓት የያዛቸውን የአፋር ግዛቶች ቢለቅ የሚል ነው። ነገር ግን አርቢቲ፣ በረሃሌና አባለ ከተባሉት አካባቢዎች በስተቀር ከሌሎች አካባቢዎች ይህ ኃይል አለመውጣቱን ነው የአካባቢ ምንጮች ፖሊስ ኮሚሽነር ጭምር እየገለጹ ያሉት። አሁንም በአንዳንድ የአፋርና የአማራ ወረዳዎች የኃይል እንዳለ እየተነገረ ነው ያለው። ይሄ እንግዲህ እርዳታው ላይ የራሱ ተጽዕኖ አለው። ምንድን ነው እዚህ መገለጽ የተፈለገው? ኢትዮጵያ መንግስት ምንም አይነት እርዳታ ገደብ እንዳላደረገ ነው። እጥረቱ ካለ ቅድም ባልኩት ሁለት ምክንያቶች ነው። አንደኛው የዓለም አቀፍ እጅ ጋር ያለው እጥረት ነው ማለት ነው። ስለዚህ አሁንም ሁለት ነገሮች ናቸው ከዓለም አቀፍ ህብረተሰብ የሚጠበቀው። አንደኛው የእርዳታ እጁን ይበልጥ መዘርጋት አለበት። ሁለተኛ የህወሓት ኃይል ከያዛቸው አካባቢዎች በተለይ ወረዳዎች አካባቢ እንዲለቅም ግፊት ማድረግ አለበት። ይህንን ያለ ምንም በግልጽ ቋንቋ ሊነገረው ይገባል የሚል ነው። የትግራይ ክልልን በመምራት ላይ የሚገኙት ዶክተር ደብረጽዮን ገብረ ሚካኤል በቅርቡ ለተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬሽ ጻፉ በተባለው ግልጽ ደብዳቤ ላይ ችግሮችን በሰላም ለመፍታት ህወሓት ዝግጁ መሆኑን ጠቅሰው ይህ ካልሆነ ግን የክልሉ ህዝብ በርሃብና በመድኃኒት እጥረት ከሚያልቅ ሌሎች መንገዶችን ለመጠቀም እንገደዳለን ሲሉ አስታውቀዋል። ይህ የዶክተር ደብረጽዮን ደብዳቤ ጥቃት የመጀመር ፍላጎት እንዳላቸው የሚያመለክት መሆኑን ነው አምባሳደር ዲና ሙፍቲ የገለጹት። የዚህ ድርጅት ተቋም መሪ ለተባበሩት መንግስታት ድርጅት አፕሪል ላይ በጻፈው ደብዳቤ ላይ ጥቃት ለመፈጸም አንዳንድ ነገሮችን ለማድረግ ኢንቴንሽኖች እንዳሉት የገለጸበት ሁኔታዎች ናቸው ያሉት። ዶክተር ደብረጽዮን ጻፉት በተባለው ደብዳቤ ላይ ሌሎች መንገዶችን ለመጠቀም የሚገደዱት ችግሮችን በሰላም መፍታት ካልተቻለ እንደሆነ መጠቀሱን በመግለጽ ቪኦኤ ላነሳላቸው ጥያቄ ሲመልሱ አምባሳደር ዲና ይህን ብለዋል። ለአንቶኒ ጉታሬዝ የተጻፈው ደብዳቤ የተለያየ ትርጉም ሊሰጠው ይችላል፣ ግን የዘፈን ዳርዳር ውስጥ ክስታ ነው የሚል ነው። ሰበብ ፈጥረህ ወደ ነበረበት የመመለስ ፍላጎትም ይመስላል። እንደዛ መተርጎም ይቻላል። እንደዛ ብዙዎች ሰዎች እየተረጎሙት ነው ያለው። መንግስት ለሰላማዊ ድርድር ለሰላማዊ መፍትሄ የተለያዩ ጥረቶችን እያደረገ ባለበት ሁኔታ ይሄ ጥረት ባልቆመበት፣ ይሄ ጥረት በቀጠለበት ምንም አይነት የሰብአዊ እርዳታ ደግሞ እንዲገባ ገደቦች በሙሉ የነበሩት ነገሮች ሁሉ በተነሱበት ለሰላም ብለው እዚህ የሚመላለሱት የአፍሪካ ህብረት ልዩ ልዑክም ጭምር እየወጡ እየገቡ ባለበት ሁኔታ ሁሉንም እያነጋገሩ ባለበት ሁኔታ ምን አመጣው ጦርነትን? ሁኔታዎች እየተሻሻሉ በግልጽ ደግሞ ኢንተርናሽናል ኮሚኒቲ ይህን እያየ ባለበት ይህን ምን አመጣው ነው።
አምባሳደር ዲና ሙፍቲ በዛሬው መግለጫቸው ካነሷቸው ሌሎች ጉዳዮች መካከል በሳውዲ አረቢያ በችግር ላይ የሚገኙ ኢትዮጵያውያንን ወደ ሀገራቸው የማስመለሱ ተግባር መቀጠሉን የሚመለከት ሲሆን እስካሁን ከ15300 በላይ ዜጎች እንደተመለሱ ተናግረዋል። ከኢድ እስከ ኢድ በሚል ሲያሜ የቀረበውን ታላቁ ጉዞ ወደ ኢትዮጵያ ጥሪ በመቀበል ወደ ሀገራቸው የገቡ ዜጎች በተለያዩ ዝግጅቶች ላይ እየተሳተፉ እንደሚገኙና የተለያዩ በዓላትን ምክንያት በማድረግ በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንን ወደ ሀገር ቤት የመጋበዙ ተግባር ቀጣይነት እንደሚኖረውም ጠቁመዋል። ለአሜሪካ ድምጽ ኬኔዲ አባተ አዲስ አበባ።